የቢኬ ብረታ ብረትና ኢንጂነሪንግ ኮምፕሌክስ ባለፉት አራት አመታት 1200 ተሽከርካሪዎችን ገጣጥሞ ለግብይት አቅርቧል ከባድ መኪና አውቶሞቢልና የህዝብ ማመላለሻ ተሽከርካሪን የሚገጣጥመው ፋብሪካው በቅርቡ የኤሌክትሪክ መኪናን ለመገጣጠም በዝግጅት ላይ ነው በሌላ በኩል በወጣቱ ባል ሀብት የተዋቀረው የሆራ ኮርፖሬት ግሩፕ በቡና ማዘጋጃ ና ማደራጃ ፋብሪካው በቀን 25 ኮንቴይነር ቡና ያቀነባብራል ኤክስፖርትም ያደርጋል ጋባና ማዳበሪያ ፋብሪካ በተሰኘው ህት ኩባንያ ደግሞ የሲሚንቶ ና ቡና ማዳበሪያ ያመርታል በቅርቡም እሴት በመጨመር ቡናን ቆልቶ ኤክስፖርት የማድረግ ዝግጅት ላይ ይገኛል በኢትዮጵያ ታምርስ ንቅናቄ ውስጥ አንድ አካል የሆኑት በገላን ከተማ አካባቢ የሚገኙ እነዚህ ሁለት ፋብሪካዎች በጠቅላይ ሚኒስትር አብይ አህመድ ተጎብኝተዋል ጠቅላይ ሚኒስትር አብይ የኢትዮጵያ ታምርስ ንቅናቄ የአምራች ኢንዱስትሪውን የሚያጠናክርና የስራጥነት ችግርን የሚቀርፍ እንዲሁም በዘርፎ የተሰማሩ ወጣቶች ስራ ተስፋ የሚሰጥ ነው ብለዋል አንደኛው የሆራ ኢንዱስትሪ ነው ሆራ በጣም ወጣት የሆነ ሰው እጅግ አስደማሚ የሆነ ስራ በአንድ አመት ተኩል ይህን የሚያክል ኢንዱስትሪ አቋቁሞ በማንኛውም ስታንዳርድ ከዚህ ቀደም የምናውቀው ኢትዮጵያ ውስጥ ያለ ስራ በማይመስል መንገድ ሶስት መሰረታዊ ስራዎች ላይ ያጠነጠነ ኢንዱስትሪ ያየ ነው አንደኛው ከዚህ ቀደም ቡና በሀገራችን በመቶ ሰዎች ተቀምጠው ይለያሉ ይለቅማሉ ቡና ማጠብ ሳይሆን ከታጠበ በኋላ ይለያል የቆሸሸ የጠቆረ ዝቅተኛ ደረጃ ያለው ቡና ከፍተኛ ደረጃ ካለው ቡና ተሰጥቶ የሚለቀመው ያን ሙሉ በሙሉ የሚለቅም ማሽን ገጥሞው ልክ ኢንዱስትሪ ሰርተዋል ይሄ ቦታ ቡና መለያ ብቻ ሳይሆን ፓክ አድርገው በኮንቴነርም በማዳበሪያም በኩንታልም የሚያወጡበት ለኤክስፖርት የሚያዘጋጁበት እጅግ ዘመናዊ የሆነ ኮምፕሌክስ ነው እንደዚህ አይነት ኢንዱስትሪዎች በየቦታው እየተበራከቱ ሲሄዱ በስራ ጥነት ላይ ያላቸው ሚና ከፍተኛ ነው ከስራጥነት ጥነት ባሻገር ደግሞ ኤክስፖርት ላይ ያለንም ፍላጎት ለማሟላት ኢምፖርት ሰብስቲት ለማድረግ ኢንዱስትሪ በእጅጉ ሚና ይጫወታል እና ወጣቶች በዚህ ዘርፍ ገብተው የሚያደርጉት ነገር ተስፋ ይሰጣል ቀደም ሲል ያየ ነው የአቶ መኪና መቅጣጠሚያ ነው ቦቴ ነትላልክ ትራኮች ገጣጥማሉ ያ ደግሞ በሎጂስቲክስ ያለንን ጋፕ እዚህ የተመረተው ቡና ፓክ ከተደረገ በኋላ ወደ ባቡር ወይም ወደ ፖርት የሚሄድበትን ለትራንስፖርት የሚሻችበትን መንገድ ከፍተኛ እጥረት ኢትዮጵያ ውስጥ አለ ያን የሚፈታ ነው የሀገሪቱን ኢኮኖሚ በሚታሰበው ደረጃ ለመለወጥ በግብርና የተጀመረውን ስራ ውጤታማ የሚያደርገው አምራች ኢንዱስትሪ ዘርፉ በመሆኑ መንግስት በከፍተኛ ትኩረት ድጋፍ ያደርጋል ብለዋል ይህንን ስራ የሰሩ ግለሰቦች ሊመሰገኑ ይገባቸዋል እንደነዚህ አይነት ሰዎችም እንዲበራከቱ መንግስት በከፍተኛ ትኩረት ድጋፍ እያደረገ ወጣቶች እንዲወጡ ማድረግ አለበት በድምሩ ኢትዮጵያ ተስፋ አላት ተስፋን ያየ ነው የሚወራው ወሬና ምድር ላይ የሚሰራው ስራ ለየቅል ነው ቀደም ሲል በእርሻ እንዳየ ነው አስደማሚ እርሻ ውጤቶች እያየን ነው በኢንዱስትሪ ደግሞ ሰሞኑን መገመት ከምንችለው በላይ በአመት በአመት ተኩል በሁለት አመት አስደማሚ ስራዎች እያየን ነው ይህንን የገበያ ትስሩን ፈጥረን ከፖርት ጋር አገናኝተን ኤክስፖርታችንን ከፍ ካደረግን ባልነው ልክ ብልጽግና ይረጋገጣል ያን ለማምጣት ፋውንዴሽን የሚሆን መስረት የሚሆን ስራ ነው ያየ ነው በየዘርፎ የተጀመሩ ስራዎችንም ከጫፍ ለማድረስ ኢትዮጵያውያን ለጋራ እድገት በመተባበር ሊሰሩ እንደሚገባ አሳስበዋል እዚህም እዚያም የሚሰሙ ድምፆች ችግሮች ከእንደነዚህ ይ ነገር ትኩረታችንን እንዳያነሱ ጥንቃቄ ያስፈልጋል የድምፆቹ ዋና አላማ ስራ እንዳንሰራ ነው የሚረብሹን ሀይሎች ዋና ፍላጎት በመሬት ላይ ስራ እንዳንሰራ ነው የእኛ ደግሞ ትኩረት መሆን ያለበት ስራችንን አለማቋረጥ ነው የጀመርነው መጨረስ በፍጥነት በጥራት ማሳካት ነው ይህንን ከማድረግ ሲያቆሙን ይሳካላቸዋል ስራዎቻችንን ማስቆም እስካልቻው ደሞ ሌላው ነገር ብዙ ጉዳት የሚያመጣ አይሆንና ኢትዮጵያያን መንቃት ይኖርብናል እድል አግኝተናል ለመለወጥ ለማደግ እድላችን አናበላሽ ከተበላሸ ዳግም ማይጠገን ብልሽት ይፈጠራል ያ እንዳይሆን ኮንሽስ ነው እያንዳንዱ ሰው ከራሱ ባሻገር ሀገርን እያየ የጋራ ጥቅምን እያየ መቆም ከቻለ ትልቅ ሀገር ነው ያለን መበልጸግ እንችላለን እድላችንን ካበላሸን ግን ለዘመናት የሚጸጽትና ወደ ኋላ ለመጠገን የሚያስቸግር ነገር ስለሚፈጠር በእንደዚህ አይነት መልካም ስራ ላይ ጊዜያችንን እንድናባክን አደራ ማለት ፈልጋለሁ ኢንዱስትሪዎች ከአካባቢ ጋር የተጣጣመ ገጽታ መፍጠር ላይም ሊሰሩ እንደሚገባ የጠቆሙት ጠቅላይ ሚኒስትሩ በኢጂአይ እንስሳት መኖ ማቀነባበሪያ ና የዘይት መጭመቂያ ማምረቻ ማሽን የሚያመርት ወጣቶችንም በጉብኝታቸው አበረታተዋል ከዚሁ ጋር ተያይዞ የኢንዱስትሪ ሚኒስትሩ መላኩ አለበል የኢትዮጵያ ታምርት ንቅናቄ ባለድርሻ አካላትን ባሳተፈ መልኩ እየተከናወነ በመሆኑ በርካታ ውጤቶች እንደተገኙበት ተናግረዋል የክልል መንግስታት ድጋፍ በከፍተኛ ሁኔታ እየተጠናከረ ነው የባለድርሻ አካላት ቅንጅት በጥሩ ሁኔታ እየተሻሻለ ነው ያለው ይሄ በመሆኑ ምክንያት የአምራች ኢንዱስትሪዎች የማምረት አቅም አድጓል አዳዲስ ኢንቨስትመንቶች ወደ ስራ እንዲገቡ ማድረግ ተችሏል ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲመለሱ ማድረግ ተችሏል ሽግግር የሚያደርጉ ኢንዱስትሪዎች ከመካከለኛ ወደ ከፍተኛ ከአነስተኛ ወደ መካከለኛ እንዲያድጉ በማድረግ ረገድ ትልቅ አስተዋጽኦ አበርክቷል የኤክስፖርት ገቢያችንም እንደዚሁ አሳድጓል ገቢ ምርትንም በመተካት ረገድ የአካባቢ ቁሳቁሶችን በመጠቀም የአካባቢ ግባቶችን በመጠቀም ገቢ ምርትን በመተካት ረገድ ከፍተኛ ምርት ነው እየተመረተ ያለው ስለዚህ አጠቃላይ በተው በዘርፉ ላይ ያሉትን ችግሮች ተቀራርቦ በመፍታትና እንደ ሀገር ዘርፉ በኢኮኖሚ መዋቅራዊ ሽግግሩ ላይ የሚጠበቅበት እንዲወጣ በማድረግ ረገድ የኢትዮጵያ ታምርት ንቅናቄ ከፍተኛ አስተዋጽኦ እያበረከተ ነው የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ በበኩላቸው የኢትዮጵያ ታምርት ንቅናቄ የቦሮሚያ ደረጃ በበርካታ ዘርፎች እየተከናወነ መሆኑን ጠቁመዋል ስታምርቺ ነው ለውጥ የምታመጪው ስታምርቺ ነው ገቢ የምታገኘው ስታምርቺ ነው ቴክኖሎጂም ልመለወጥም መስራትም የሚቻለው ስለዚህ ኢትዮጵያ ታምረት የሚለው ፕሮግራም ላይ በተለይ በኦሮሚያ ደረጃ ብዙ የአምራች ዘርፎች አሉን የግብርና ያለን የኢንዱስትሪ አለን የሰርቪስ ሴክተሮች አሉን የግብርናውን እንደምታውቁት የራሱ ከፍተኛ ሚና ይጫወታል ግን ከዛ በተጨማሪ አብዛኞቹ ከማኒፋክቸሪንግ ሴክተር ጋር አብሮ በሚሄድ ሁኔታ አልነበረም ሲንቀሳቀስ የነበረው ይህም ደግሞ ፍራግመንቴሽን በመፍጠሩ በአገር ደረጃ የራሱን የሆነ ችግር ፈጥሯል ስለዚህ አሁን ኢትዮጵያ ታምረት ወይም ኦሮሚያም ታምረት በሚለው የእንቅስቃሴ ላይ ሁሉም የኢንዱስትሪ ሴክተሮች ሴክተሮች ወደ ምርት እንዲገቡ እያደረግ ነው